በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ የዲያብሎስ ሽንገላ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሶስተኛውን ቀን ትምህርት እንጀምራለን። ኦሪት ዘፍጥረት ምዕራፍ 3 ቁጥር 4 ላይ ያለውን በጸሎት መንፈስ ሆነን እናነባለን። እባብም ለሴቲቱ አላት፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሁሉን የያዘ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ታውቀህ ያልተፈጸምክ በታላቅነት በግብርህ መጠን ምስጋና ያቀረበልህ አንድም ፍጡር የሌለ ባህሪህ ባህሪህን የሚያደንቀው ምስጋና የባህሪ ገንዘብ የሆነ ከዓለም በፊት መላእክት ሳይፈጠሩ ሰዎችም ለምስጋና ሳይጠሩ ምስጋናህ ያልተጓደለብህ አምላክ እስከዚህ ቀን ድረስ በራስ ክብር ነዋሪ የሆንከው ንጉሳችን ሆይ እናመሰግንሃለን። በቸርነት በምህረት ታላቅነት ይህን ሁሉ ፍጥረተ ዓለም ታግሰ ራርተ ደግፈ አፍቅረህ ትኖራለህና ምስጋና ለስም ይሁን። እንደ ቸርነት እንደ ምህረት ታላቅነት በእድሜያችን ላይ ይህችን ቀን ተጨማሪ አድርገ ስለሰጠህን የነፍስ ገበታ የሚሆነውን ይህንን ታላቅ ማዕድ ደግሞ ልትቆርስልን ስለፈቀድ የስጋና የነፍስ ፈጣሪው ለስጋችን እንጀራ ለነፍሳችን ቃልህን ስለላክልን እናመሰግናለን። አሁንም ባሪያዎችህን ደግሞ እንዳንተ ልጆች ንቆች፣ እንዳንተ ልጆች የመንፈስ መብራት ያለን፣ እንዳንተ ልጆች በማስተዋል የምንራመድ እንድታደርገን አቤቱ ደጅ እንጠናሃለን። የምንማረውን ቃል እንድትገልጽልን አብርሆትህን ከሰማይ እንድትልክልን ያንተ የሆነው መልካሙ እጅህ ደግሞ እኛን ባሪያዎችህን እንዲዳስሰን የቆሰለ ካለ እንዲፈወስ የተሰበረ ካለ እንዲጠገን ቁስሉም ያመረቅዝ ካለ እንዲሽርለት ያዘነ እንባ በውጭና በውስጡ የሚፈስበት ካለ እንባው እንዲታበስለት አቤቱ እንማጸንሃለን። ቸር ሰውን የምትወድ አምላክ ሆይ እንደ ቸርነት ለእኔ ለባሪያህ የምናገርበትን የጥበብ አንደበት ለእነዚህ ለባሪያዎች የሚሰሙበትን ደግሞ ውስጣዊ ጆሮ እንድታድል ለሁላችንም የምንኖርበትን አቅም ከሰማይ እንድትልክልን እንዳስተማርከን እንዳከበርከን እንዳመንከን መጠን ደግሞ እንድንገኝልህ ጸጋህን እንድታበዛልን አቤቱ እንማጸንሃለን። ሀገራችን ኢትዮጵያን፣ ህዝቧን፣ መንግስቷን ሁሉ በመልካም እንድታስብ ለዓለም ሁሉ የምህረት ፊትህን እንድትመልስ በሽታን በፈውስ ስብራትን በጠገን ስደትን በመሰብሰብ ረሃብንና ጦርነትን ሁሉ ደግሞ በአንተ በረከት እንድትለውጥልን አቤቱ እንማጸንሃለን። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የዲያብሎስ ሽንገላ የሚል ነው። ሶስተኛውን ቀን ትምህርት እንቀጥላለን። ሰይጣን ወይም ዲያብሎስ የእግዚአብሔርና የበጎ ነገር ጠላት እንደሆነ መነጋገር ጀምረናል። ክርስትናችን ወይም አማኝነታችን ከጠላትም ከውጊያም ነፃ አይደለም። የማይተኛ ጠላት ስላለን ሁል ጊዜ ነቅተን መኖር ያስፈልገናል። መንፈሳዊ የሆኑ ወይም ረቂቃን የሆኑ
የጠላት ሐሳቦችን የምንረዳው መንፈስ በሆነው በቅዱሱ ጌታ በጰራቅሊጦስ እርዳታ ነው። ክርስትናችን ክስረት ውስጥ የሚገባው መንፈሳዊ ውጊያን በስጋ ክንድ ስንጋጠመው ነው። ውጊያው ለየራስ ነው። አውዱም ለየራስ ነው። የመዋጊያ መሳሪያውም ለየራስ ነው። የጦር መሪውም ለየራስ ነው። ስልጠናውም ለየራስ ነው። ውጤቱም ለየራስ ነው። የስጋ ውጊያዎችን ከመንፈስ ውጊያዎች መለየት ያስፈልጋል። ማንም ሰው በኃይሉ፣ ማንም ሰው በጉልበቱ፣ ማንም ሰው በሀብቱ፣ ማንም ሰው በዝናው፣ ማንም ሰው በልምዱ፣ ማንም ሰው በጥበቡ እንዳይመካ የተከለከለው በእነዚህ ሁሉ ነገሮች ጠላታችን ሊበልጠን ይችላል። ስለዚህ ጠላትን በስጋ ኃይል ማሸነፍ አንችልም። ሰይጣንን በእኛ ጥበብ ማሸነፍ አይቻልም። በእኔ ጉልበት ካልን ሰይጣን ይወጋናል። በእግዚአብሔር ኃይል ካልን መላእክት ይዋጉልናል። ጠላታችን እንዳያስፈራን የተቀጠቀጠ እባብ ነው። እንዳያዘናጋን ደግሞ ያልሞተ እባብ ነው። ሁሉን ነገር ለሰይጣን የሰጡ ሰዎችን እንቃወማለን። ሰይጣን የሚባል የለም የሚሉ ካሉም እንቃወማለን። በኃይለ እግዚእነ ኢየሱስ ክርስቶስ ግን ጠላታችንን ማሸነፍ እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ በትንሣኤው ጠላትንና ሐሳቡን ድል ነስቶልናል። አዎ እኛ ለድል አንዋጋም፣ ድሉን ለማስከበር ግን እንዋጋለን። ለርስት አንዋጋም፣ ርስቱን ለማስጠበቅ ግን በውጊያ እናልፋለን። እርሱ በቃሉ እኔ ዓለሙን አሸንፌዋለሁ ብሏል። እኔ ዓለሙን አሸንፌዋለሁ ብሏል። የተሸነፈ ዓለም ነው፣ ግን ውጊያ ያለበት ዓለም ነው። ዲያብሎስ የሰው ልጆችን በጉልበት ማንበርከክ አይችልም። ምክንያቱም የሰው ልጅ ነፃ ፈቃድ ያለው ፍጡር ነው። የሰውን ነፃ ፈቃድ በሽንገላ ከወሰደ በኋላ ግን ይረግጠዋል። ስለዚህ የዲያብሎስን ሽንገላ ሁል ጊዜ ማስተዋል አለብን። ዲያብሎስ ስጋችንን ተተግኖ ይሸነግለናል። ዓለምን ተተግኖ ይሸነግለናል። ስጋችንን በምኞት በኩል ተተግኖ ይሸነግለናል። ዓለምን በውዳሴ ከንቱ በኩል ተተግኖ ይሸነግለናል። አንተ እኮ አንቺ እኮ የሚባሉ ጥማቶች ከዲያብሎስ ሽንገላዎች አንዱ ሊሆኑ ይችላሉ። አንዳንድ ሰዎች አደባባዩን መክሰር አይፈልጉም። ስማቸው ሁል ጊዜ እንዲጠራ ይፈልጋሉ።
ባጭር ቋንቋ ጭር ሲል አልወድም የሚል ዘፈን ይዘፍናሉ። እንደዚህ አይነት ከመጠን ያለፉ ጥማቶች የዲያብሎስ ሽንገላዎች ናቸው። ዲያብሎስ አንተ ራስህን አምልከ እሱን ባታመልከው እንዳመለከው ነው የሚቆጥረው። ዲያብሎስ እግዚአብሔርን ትክክለኛ ባልሆነ መንገድ አምልከው እርሱን ባታመልከው እንዳመለከው ነው የሚቆጥረው። ምክንያቱም ዲያብሎስን እቅዱን ድል የሚነሳለት የተሳሳተ አምልኮት ነው። ዲያብሎስን እቅዱን ድል የሚነሳለት እቅዱን ድል አድራጊ የሚያደርግለት ለእግዚአብሔር የሚገባውን ክብር ማንም ሲወስደው ነው። የዲያብሎስ ሽንገላ ሐሰት ወይም ደረቅ ውሸት አይደለም፣ የተቀባ ውሸት ነው። ሽንገላ እውነቱን እንዲመስል ጥረት የተደረገበት ነገር ነው። ሽንገላ ቤቱን በራሱ ከተማ ላይ አይሰራም፣ ከእውነት ትይዩ ቤቱን ይሰራል። በሽንገላ ውስጥ ተግሳጽ የለም። ምክንያቱም ተግሳጽ ከእውነት ስለመሳት ሰውየው የሚመለስበት ዘዴ ነው። በሽንገላ ውስጥ ጠላት አስብቶ ያርደናል። ከላይ ካባ አልብሶ በውስጥ ያራቁተናል። ምድርን አውርሶ ሰማይን ይነጥቀናል። የአምልኮ ድሃ አድርጎ ወርቅ ያፈስልናል። አንድ የሚባል ነገር አለ። ክርስቲያኖች ሁሉ ገነት መግባት ይፈልጋሉ፣ ግን መሞት አይፈልጉም። ካልተሞተ አይገባም። ክርስቲያኖች ሁሉ ዲያብሎስን ድል መንሳት ይፈልጋሉ፣ ለእኔነት መሞት ግን አይፈልጉም። ለዓለም ክብር መሞት አይፈልጉም። ዲያብሎስ ሸንጋይ ነው። ዋዛ ፈዛዛዎች፣ የበዙ ቀልድና ጨዋታዎች፣ የቃሉን ጊዜ፣ የህብረት ጊዜ፣ የጸሎት ጊዜ የሚጋፉ የሚታዩ ፊልሞቹ፣ የሚነበቡ ጽሑፎቹ ሁሉ የዲያብሎስ ሽንገላ ናቸው። ይሄ ሁሉ ለቁጥር የሚያታክተው ቻናል የዲያብሎስ ሽንገላ ነው። ሰዓትን በቀን ቀንን በሳምንት ሳምንትን በወር ወርን በዓመት ደምሮ እድሜህን አስጨርሶ በመጨረሻ የራሱ ገንዘብ ለማድረግ ዲያብሎስ የዘረጋቸው ሽንገላዎች ናቸው። ወገኖቼ፣ የደቂቃ ዋጋ ካልገባችሁ የዘላለም ዋጋ አይገባችሁም። ሰይጣን ደቂቃዎች ሰዓት እንደሚሆኑ፣ ሰዓቶች ቀን እንደሚሆኑ ያውቀዋል። ልጅ አይደለህም ወይ? ይደርሳል። የዲያብሎስ ሽንገላ ነው። የምትታከሙት በእድሜያችሁ ነው፣ በህመማችሁ ነው። አንተ እኮ ልጅ ነህ፣ አንቺ እኮ ገና ነሽ ማለት ለመታከም አልደረሳችሁም እያለ በሽተኞችን የሚሸነግልበት ነው። ንስሐ የማያስፈልገው ያልበደለ ብቻ ነው። ውሃ የማያስፈልገው ያልቆሸሸ ብቻ ነው። የሰራችሁት ለእግዚአብሔር ያደረጋችሁት ብዙ መስሎ ሲሰማችሁ የዲያብሎስ ሽንገላ እያጠቃችሁ ነው።
አንዳንድ ሰው እግዚአብሔር የእኔ ውለታ ዕዳ አለበት ብሎ ያስባል። እግዚአብሔር ግን የማንኛችንም ባለ ዕዳ አይደለም። ያልሰራኸው ምን አለ የሚል ጽድቃችንን የሚያበዛ ነገር ከመጣ እኔ ያልሰራሁት ኃጢአት ምን አለ ብለን መመለስ አለብን። የመሻል መስፈርቶች አንተ እኮ ከገሌ ትሻላለህ በሚል ከበጎ ነገር ሊያዳክመን የሚመጣ የዲያብሎስ ሽንገላ ነው። ምክንያቱም የአማኝ ትክክለኛ ሚዛኑ የተቀደሰው ቃሉ እንጂ የደከመው ጎረቤቱ አይደለም። ማንም ሰው በዓለም ላይ በመሻል የሚበልጠው ጎረቤት አለው? ሰላሳ የገደለው አርባ ከገደለው ይሻላል። መሻል የንጹህነት መስፈርት አይደለም፣ የሰነፍ ሚዛን ነው። የዲያብሎስ ሽንገላ። ሽምግልና ላይ ሲደርስ ደግሞ ምን ይለዋል? ዘመንን በሙሉ በኃጢአት ጨርሰ አሁን ወደ እግዚአብሔር መመለስ እኮ አቅም ስለሌለ ጊዜ ስለሌለ ነው ይለዋል። ስለዚህ እግዚአብሔርን እኔ አላታልልም፣ የትም ስዘል ውዬ ማታ ላይ ንስሐ አልገባም ይላል። የዲያብሎስ ሽንገላ ነው። ፈያታዊ ዘየማንን የተቀበለ አምላክ ይቀበለኛል ማለት ነው እምነት። ኃጢአትህን ያለ እግዚአብሔር ምሕረት ማየት ራሱ ኃጢአት ነው። በዚህ ዓለም ላይ እያንዳንዱ ሰከንድ የመዳን እድል ነው። ፈያታዊ ዘየማን ከሰላሳ ደቂቃ በፊት ከግራ ወንበዴ ጋር ጌታን እየተቃወመ ነበረ። ለመሞት የቀረው አንድ ሰዓት ነው። አንድ ሰዓትም ለማመን አይረፍድም። የዲያብሎስ ሽንገላ ብዙ ነው፣ ብዙ ነው ወገኖቼ። በትዳሩ ላይ ውንብድና የሚፈጽመውን እንኳን አንተ ዳዊትስ ይለዋል። የዳዊት ታሪክ የተጻፈው የንስሐን ዋጋ፣ የሰውን ደካማነት፣ የእግዚአብሔርን ተቀባይነት፣ የጸጋውን ክብረት ለማሳየት እንጂ እኛን ለኃጢአት ለማደፋፈር አይደለም። ለንስሐ ድፍረት የተጻፈውን ለኃጢአት ድፍረት መጠቀም በእግዚአብሔር ቃል ላይ አብዮት መክፈት ነው። የዲያብሎስ ሽንገላ ነው ወገኖቼ። ብዙ ሰው ጥቅስ ያለው ስህተት ይፈልጋል። ወላጆች እንደው ከመጽሐፍ ቅዱስ ምን ታውቃላችሁ ብትሏቸው አባትና እናትን አክብር የሚለው ነው የሚጠቅሱት አይደለ? ሰካራም ደግሞ ወይኔ አስተፊስ ልበስ። ከመጽሐፍ ቅዱስ በሙሉ እችን ጥቅስ ነው የሚያውቀው። ሁሉም ሰው የራሱን ጥቅስ ይፈልጋል። ጥቅሶች ለንስሐ እንጂ ጥቅሶች ለኃጢአታችን ዋስትና አልተሰጡንም ወገኖቼ። ንስሐ የሌለው ኃጢአት ካለ ንስሐ ለመግባት ብቻ ነው። ባለ ጥቅስ የሆኑ ስህተቶች ከንስሐ ያዘገያሉ። የዲያብሎስ ሽንገላ ነው። ብዙ ሰዎች የዲያብሎስን ሽንገላ ማስተዋል አልቻሉም። ሰይጣን በቀጥታ ወደ ሔዋን ሄደ። በቀጥታ ወደ አዳም ቢሄድ መሸንገል አይችልም። አንተ የዓለም ገዢ ቢለው ነው። ወደ ሔዋን ግን ሄደ። ይህንን ዓለም በሚመለከት የፊት መሪው አዳም ነው። ስለዚህ አዳም ማነጋገር ይችላል፣ መሸንገል ግን አይችልም።
ወደ ሄዋን ሲሄድ ይሄማ የሴት አብዮት የገባው ነው የሚል አስተሳሰብ እንዲፈጠር አደረገ። እንደዚህ አይደለም የሚባለው ዛሬ? ጳውሎስን አንቀበለውም የሚሉ ብዙ ክርስቲያኖች አሉ። ለሴቶች ጥሩ አመለካከት የለውም። ቅዱሳንንም እንቀበለው ለእግዚአብሔር ባላቸው ቅንዓት እንጂ ለጾታ ባላቸው ቅንዓት አይደለም። አይደለም። ወደ እግዚአብሔር ቤት የመጣ ነው ሴትነትን ወንድነትን ለማጸደቅ አይደለም። ጽድቅ ሁሉ የእግዚአብሔር መሆኑን ለማመን ነው። ለመሞት ነው የተጠራ ነው ወገኖቼ። ስለዚህ ወደ ሄዋን ሄደ። ንግሥተ ሰማይ ወምድር አላት። በቀጥታ ወደ እሷ መምጣቱ እንደ ክብር ወሰደችው። ግን ሽንገላ ነው። ሽንገላ የማይገባንን ክብር ይገባኛል ብሎ መቀበል ነው። ውዳሴ ከንቱና ሽንገላ የአንድ ሳንቲም ሁለት ገጽታዎች ናቸው። ሰባኪው ቆሞ ሊያስተምር ሲል የመርሃ ግብሩ መሪ ተነሳና ይህ የምታዩት አገልጋይ በዚህ በዚህ ትምህርት ቤት የተማረ በዚህ በዚህ የመጀመሪያ ዲግሪን የሰራ በዚህ ሁለተኛውን በዚህ ሶስተኛውን ዲግሪ የሰራ የተከበረ በሕይወቱ እንደዚህ በትዳሩ እንደዚህ ብሎ አሞገሰ። ሰባኪው ተነሳ። ጌታ ሆይ ይሄ ወንድሜ ከሆንኩት በላይ ስለ እኔ ይናገር ነበርና እባክህ ይቅር በለው። እሱ ሲናገር የኔን ልብ ደስ ይለው ነበርና እኔንም ይቅር በለኝ አለ ይባላል። ወገኖች ውዳሴ ከንቱ ደስ ያሰኛል። እኛም ብቻ እንዳይመስላችሁ የበረቱ ትልቅ ማዕረግና ትልቅ ጸጋ ላይ ያሉ ሳይቀሩ ደስ ነው የሚላቸው። ምክንያቱም ሰይጣን በእባብ መልክ ነው የሚመጣው፣ ለስልሶ ነው የሚመጣው። ሰይጣን በውስጣችን ያለውን በመሬት ስበት እየታገዘ ወደ ታች የሚጎትተን እሱን ተፈጥሮ ነው የሚያክልን፣ እሱን ተፈጥሮ ነው የሚነካከልን። ክብር ሁሉ ለእግዚአብሔር ነው ማለት ያስፈልጋል። ሞት ወደ ዓለም የገባበት በሩ ውዳሴ ከንቱ ነው። ዲያቆኑ መቼም ድምፁን ሲለው ሲቀድሰው ምን ሲለው ዜማውን እንደው ሲያሽሙ ነው እንደው ድምፅህ በጣም ልዩ ነው አሉት። እንደውም ጉንፋን ይዞኝ ነው አለ። አዎ ወገኖቼ፣ ለእግዚአብሔር የሚገባ ክብር ሲመጣ ወደ እግዚአብሔር መሸኘት አለብን። ለምን ስንል የእግዚአብሔርን ክብር ለመቀበል እግዚአብሔርነት ያሻል። አዳምና ሔዋን የወደቁት አምላክነትን ያለ አምላክ ስለፈለጉ ነው። አምላክነትን ያለ አምላክ ስለፈለጉ፣ አምልኮን ያለ አምላክነት ስለተቀበሉ ነው። ባጭር ቋንቋ እንደ ሰይጣን ያሉ ሸንጋይ ሰዎች እያደነዘዙ ብዙ መንፈሳውያን ሰዎችን ከመስመር ያወጣሉ። የማይገቡን ምስጋናዎች ሁሉ ማደንዘዣ ናቸው። አድናቆት ጥሩ ነገር ነው፣ ያበረታታል። መልካሙን መልካም ማለት እግዚአብሔር በእኛ ጸጋ በኩል በሰራው ነገር ላይ ሰዎች ማብራሪያ መስጠታቸው፣ ተቀብለናል ማለታቸው በጣም ጥሩ ነው። እነሱም ከዕዳ ነፃ የሚሆኑበት ነው። ከሚገባን በላይ ሲመጣ ግን እምቢ ማለት አለብን ወገኖች። ዛሬ በዘመናችን የኔን ፎቶ ስቀሉ
አጋንንት ቤታቸው አይገባም የሚሉ ሰዎች ናቸው እየተመረቱ ያሉት። በአደባባይ ሰምቻለሁ። ዓለም ሁሉ በሚሰማው ጣቢያ የተባረከ መጽሐፍ ቅዱስ ፓስተሩ የጸለየበት ተብሎ 200,000 ብር በጨረታ የተሸጠ መጽሐፍ ቅዱስ እንባርከዋለን ወይስ ይባርከናል? ይቀድሰናል ወይስ እንቀድሰዋለን? ወገኖች፣ ህዝባችን ውሸት ሐኪም ያዘዘለት እስኪመስል ድረስ ተስማምቶት ነው የሚኖረው። ሺህ ውሸት የሚስማማው አንድ እውነት ይረብሸዋል፣ አይተኛም። እግዚአብሔር ይቅር ይበለን። ዲያብሎስ ሽንገላ፣ ዲያብሎስ ሽንገላ። 2 ብር አይሰጥም ለእውነተኛ አገልግሎት ወገኖቼ፣ ያንቀጠቅጠዋል። የእግዚአብሔር መንግስት ለሚስፋፋበት 5 ብር ቢሰጥ ኦዲት ይደረጋል ወይ ነው የሚለው። አለመታደል። ስለዚህ ምን ሆንን ስንል ወድቀን ማናበቃ ህዝቦች ነው የሆን ነው። ሌላው ዓለም ከሃዲ ነው የምንለው አይደለ? እኛ እኮ በእግዚአብሔር ቃል እየቀለድን ያለ ነው። አላምነውም አልነካውም ያለ አይሻልም ወይ? በእግዚአብሔር ቃል ኳስ ከሚጫወት በእግዚአብሔር ቃል ከሚቀልድ እግዚአብሔር ስሙን በሐሰት በከንቱ የሚጠራውን ከኃጢአቱ አያነጻውም ነው የሚለው። ስለዚህ ብዙ ስህተቶቻችንን ስናያቸው የሥነ ምግባር ሳይሆኑ አምልኮተ እግዚአብሔርን የሚነኩ ናቸው። አምልኮተ እግዚአብሔርን መንካት የባህሪ ድካም አይደለም። ሰው በባህሪ ድካም ሊዋሽ ይችላል፣ በባህሪ ድካም ሊሰርቅ ይችላል። አምልኮን የሚያዛባው ግን በአመፅ ነው። ለዚህ ነው እግዚአብሔር የአምልኮ ግድፈትን ያለ ምሕረት የሚቀጣው። ትልቁ ኃጢአት በጌታችን በኢየሱስ ክርስቶስ አለማመን ነው። ዲያብሎስ ሽንገላ ብዙ ነው ወገኖቼ። በእግዚአብሔር ቤት ውስጥ ስለኖርን ከዲያብሎስ ውጊያ ነፃ ነን ማለት አይደለም። እንደውም ውጊያው እየጨመረ ይመጣል። ሌባ ምንም የሌለውን የኔ ቢጤ 50 ብርና 100 ብር ነው የሚመጸውተው። የሌባ ምጽዋት ከጨዋ ምጽዋት በላይ ነው። ያለውን ሰው ግን ያሳድደዋል። ድሮ በዓለም እያለው ምንም ፈተና አልነበረብኝም፣ አሁን ወደ እግዚአብሔር ቤት ስመጣ ውጊያ የበዛ የምትሉ ከሆነ ድሮማ ባዶ ነበራችሁ፣ እንደውም ቲፕ ይሰጣችሁ ነበር። አሁን ግን ወርቅ ክርስቶስ አላችሁ፣ ወርቅ ቤተ ክርስቲያን አለቻችሁ፣ ወርቅ ህብረት አላችሁ፣ ወርቅ ቃሉ አላችሁ። ስለዚህ ያሳድዳችኋል። ወገኖቼ ሰው ከተቀየማችሁ አክብሯችኋል ማለት ነው። ከእናንተ ይህን እኮ አልጠብቅም ማለት ነው። ውጊያም ካለባችሁ ከብራችኋል ማለት ነው። ግልጽ ነው የምናገረው፣ ከብራችኋል ማለት ነው። አዎ ዲያብሎስ በጉልበት ብዙ ጊዜ እንጠብቀዋለን፣ አይችልም። በሽንገላ ግን ይዋጋናል። እንቀጥል። ወደ ሔዋን እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሔዋን አላጣችም። በገነት ውስጥ ከሚሊዮን በላይ ፍሬዎች አሉ። የተከለከለችው ግን አንድ ነው። የተከለከለችው ፍሬም የሞት መድኃኒት አይደለም። ሔዋን አላጣችም። የማጣት ስሜት እንዲሰማት ግን አደረገ። ከመሬት ተነስቶ መከፋት ይሰማችኋል?
በዙሪያችሁ ብዙ ሰዎች እያሉ ብቸኛ ነኝ የሚለውን ጉርጉሩ ታንጎራጉራላችሁ። ሰይጣን ሳናጣ የማጣት ስሜት ውስጥ ይከተናል። ዛሬ እንጀራ አጥቶ ከሚያለቅሰው እንጀራ እያለው የሚያለቅሰው ብዙ ነው። ሰይጣን ምስጋና ቢስ ነው የሚያደርገን። ወደ ክርስትናው የተጠራ ነው በእሳት ውስጥ እንድንዘምር፣ በማጣት ውስጥ ክብር ለእግዚአብሔር ይሁን እንድንለው። ያችን ሱነማዊ ሴት አስታውሱ። ልጅ የሚያህል ነገር ያውም አንድ ልጅ ሙቶባት ደህና ነው አለች። ደህና ነው፣ ሬሳ ታቅፎም ደህና ነው። የሚያላቅሱኝን ዘመዶቼን ጥሩልኝ አላለችም። ለድሩ ንገሩልኝ ጥሩምባ ይነፋ አላለችም። ያ መቃብር ቆፋሪ ውገሌን ንገሩት፣ ደህና ቦታ ላይ ይቅበረው፣ የአፈር ፍትግ ያለው ይመስል እንደዛ የሚሉ አሉ አላለችም። ደህና ነው፣ ሙት ይዘንም ደህና ነው፣ ሬሳ አስቀምጠንም ደህና ነው የምንልበት እምነት ውስጥ ነው ያለ ነው። ሔዋን ግን የማጣት ስሜት ተሰማት። ወገኖች ልብ አድርጉ፣ በቤተ መንግስት አይደለም ሔዋን ያለችው፣ በገነት ነው። ይበቃኛል ካላላችሁ በገነትም መርካት አትችሉም። የሰውን አለመርካት ገነትም አልመለሰውም። አለመርካታችንን የሚያሸንፈው ማመን ብቻ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ለፈያታዊ ዘየማን ዛሬ ከኔ ጋር በገነት ትሆናለህ፣ ከፊት ለፊቱ ምን አለው? እውነት እልሃለሁ አለው፣ ዛሬ ከኔ ጋር በገነት ትሆናለህ። ገነትን ገነት ያደረገው የክርስቶስ መኖር ነው። ክርስቶስ ከሌለበት ገነት ውስጥም የእጦት ስሜት አለ። የገነቱን ጌታ ከያዝን ገነቱ አያሳስብም። ሔዋን አላጣችም፣ የማጣት ስሜት ግን እንዲሰማት አደረገ። አንዳንድ ሰው ሃይማኖት እኮ አላጣም፣ ግን ሃይማኖት እንደሌለው እያሰበ እንዲቀላውጥ ያደርገዋል። እኔ የማላውቀው ቸርች የለም የሚሉ ሰዎች አሉ። አህያ እኛ ያልፈሳንበት ዳገት የለም ማለች ይባላል። ክብር አድርገው ወገኖቼ፣ እቤቱ በቂ ምግብ እያለ የሚቀላውጥ ወላጆቹን አሰዳቢ ነው። ክብር የለሽ ነው። ሁሉን የሚቀምስ ሰው አንድ ቀን መርዝ ቀምሶ ይሞታል። የእምነት ዘማ የሚወጣው በአንድ ማዕድ በአንድ መምህር ከማይረጉ ሰዎች ነው። ወገኖቼ ኑፋቄ ከሃዲ አያደርግም፣ አጉል አማኝ ነው የሚያደርገው። ብዙ ሰው የማይገባው ይሄ ነው። ይጸልያል፣ የሚጸልየው ግን በእምነት አይደለም። እምነቱን ወስደውበታል። ወደ ቤተ ክርስቲያን ይሄዳል፣ ነገር ግን በእምነት አይደለም የሚያመልከው። የአምልኮ ልቡን ተሰርቋል። ምክንያቱም ከሙሉ ውሸት ይልቅ ከፊል እውነት ለሰይጣን ትሰራለች። ኑፋቄ ከፊል እውነት ነች። አዎ ወገኖቼ፣ ሃይማኖት እያላቸው ሰዎች ሃይማኖት እንደሌላቸው ይሰማቸዋል። ሰይጣን ልክ እንደዚህ የማጣት ስሜት በሰዎች ላይ ይዘራል። የቃሉ ገበታ እያላቸው ቃለ እግዚአብሔር የለም እንዲሉ ያደርጋቸዋል። አገባ ያለ ላይ አገባሽ ከባልሽ ወደ አትባባሽ ይባላል።
ሰይጣን አለ ብሎ ሌላ ገበታ የሌለ ገበታ ይስልባቸውና ያለውን ገበታ ያሳጣቸዋል። በየሃይማኖቱ የሚዞረውን የሚልከሰከሰውን ወጣት ብታዩ ተርቦ አይደለም፣ ሌብነት ረሃብ አይደለም፣ አመል ነው። ሌብነት አመል ነው። እያላቸው የሚሰርቁ ሰዎች አሉ። በቤታቸው ገበታ እያለ ቃሉ እያለ ምስጢራት እያሉ መምህራን፣ እረኞች፣ መንፈሳዊ አባቶች እያሉ የሚቀላውጡ አሉ። ሕይወታቸው መና ነው የሚሆነው። እንዲህ አይነት ሰዎች መጨረሻቸው በክህደት ነው የሚጠናቀቀው። አዎ ወገኖቼ፣ ሰይጣን ካዱ አይለንም። ወደ ሔዋን ጋር ራሱ ሰይጣን ሆኖ አልመጣም። ቢመጣ ኖሮ ትነቃ ነበረ። በእባብ ስጋ ተመስሎ መጣ። ሰይጣን ካዱ አይለንም። ያን ጊዜም እንነቃለን፣ ራሳችንን ለሰማዕትነት እናዘጋጃለን። የአምልኮ መልክ እንዲኖረን ኃይሉን ግን እንድንክድ ያደርገናል። ሰይጣን አያስክድም፣ አጉል አማኝ ያደርጋል። ስለዚህ ራሳችንንም ስናየው ሰዎችም ሲያዩን ወይ አምነን አላመንን ወይ ክደን አልካድን የምንለው አይነት እንሆናለን። ኑሮ እያላቸው ኑሮ የሚፈልጉ ሰዎች አሉ። ጥሩ ትዳርን ያላቸው ግን እንደሌላቸው የሚሰማቸው። ሰይጣን የማጣት ስሜት ነው የሚዘራው ሰው ላይ። በጣም መልካም የሆኑ ልጆች ነው ያሏቸው፣ ሌሎች ልጆች እንዲያምሯቸው ያደርጋል። ጥሩ ወዳጆች አሏቸው፣ ወዳጆች እንደሌሏቸውና ሌላ ወዳጅ እንዲፈልጉ ያደርጋል። ሰይጣን የጨበጥነውን ነገር አስጥሎ ቃል የገባልንን ነገር አይሰጠንም። ሰይጣን እኮ ተስፋ ይሰጣል። ልዩነቱ ምንድን ነው? አይፈጸምም፣ አይፈጸምም። በየጠንቋይ ቤት የሚሄዱ ሰዎች አደርግልሻለሁ ነው፣ እሰጥሃለሁ ነው። እንደው ጠንቋዮቹ ደግሞ ንቁ መሆናቸውን የምታውቁት በጊዜው ላይ ያለውን የመኪናውን ሞዴል ሁሉ ያውቃሉ። ይህንን ባለ ሁለት እንትን እሰጥሻለሁ ነው፣ እንደዚህ የሚባለውን እሰጣለሁ ነው የሚለው። የለም ሰው ወገኖቼ፣ ተስፋን አምኖ ለሰይጣን ይሰግዳል። ተስፋን አምኖ ግን ለእግዚአብሔር አይሰግድም፣ አይሰግድም። ጠንቋይ ቤት የሚሄድ ሁሉ አግኝቶ አይደለም፣ እንደውም ከስሮ ነው የሚመጣው። ሔዋን የማጣት ስሜት እንዲሰማት አደረገ። በቃኝ እንዳትል ረሃብን፣ ጥማትን ዘራባት። የሚበቃችሁ በቃኝ ያላችሁ ቀን ነው። ለሰው ልጆች ሁሉ የሚበቃ ሀብት በምድር ላይ አለ አለ ይባላል አንድ ሰው። ለሰው ስግብግብነት የሚበቃ ግን ሀብት በምድር ላይ የለም። አዎ ለሰው ልጆች ፍላጎት፣ ለሰው ልጆች ረሃብ የሚሆን በቂ ሀብት ምድር ላይ አለ። ለሰው ልጆች ስግብግብነት የሚበቃ ግን ነገር የለም። ስለዚህ ወገኖቼ ይሄ የላችሁም የሚል ስሜት ጠላት ሲያመጣብን አለመኖሩን ማረጋገጥ አለብን። በትክክል ይሄ ነገር የለኝም ወይ ማለት አለብን፣ ፍተሻ ማድረግ አለብን። ወገኖች እኛ ጋር ያለው ከሁሉም ይሻል ነው። እግዚአብሔር የሰጠን ሁሉን ነገራችንን መጥኖ ነው። የመስማት አቅማችንን መጥኖ የምንሰማው፣ የማየት አቅማችንን መጥኖ የምናየውን፣ የመኖር አቅማችንን ለክቶ የምንኖረውን እግዚአብሔር ለክቶ ነው የሰጠን። ከዘመን፣ ከቦታ፣ ከሰዎች፣ ከአገልግሎት ሳይቀር እግዚአብሔር በልካችን ነው የሰጠን። ስለዚህ ሰይጣን የሚዘራብንን የማጣት ስሜቶች፣ የለሽም የለህም ነገሮችን ድል መንሳት አለብን።
አንድ ነገር መገንዘብ አለባችሁ። ዛሬ የሌላችሁን ነገር ብታገኙትም ትሞታላችሁ። ከሞት የሚያድን በስላሴ ማመን ነው። ከሞት የሚያድን ነገር ከዚህ በኋላ በልፋትም በጥረትም በምኞትም አይገኝም። ከሞት የሚያድነውን መድኃኒዓለም ግን በእምነት ማግኘት ይቻላል። ሰይጣን ራሱ አልመጣም። ስለዚህ መካከለኛ አድርጎ ባብላከው። ወገኖቼ ሰይጣን በማን እንደሚያሸንፋችሁ ያውቃል። አዳምን ማሸንፈው በሔዋን ነው አለ። ሔዋንን ግን በእባብ ነው አለ። አንድ ሰው ሲናገሩ ምን አሉ? የህይወት ታሪካቸውን የሚናገሩት እኔ እንደ አዳም አሉ። ትዳራቸው ብዙ መከራ ደርሶባቸው ነው። እኔ እንደ አዳም በሚስቴ እንደ ካህኑ ኤሊ በልጆቼ እግዚአብሔርን አልክድም ብዬ ጸንቻለሁ አሉ። ካህኑ ኤሊ ትልቅ ካህን ነበረ። ልጆቹን ግን የመቆጣት አቅም አልነበረው። ልጆቼ ስቆጣቸው ግጥም ብሎ ቢሞቱብኝ ብሎ የሚያስብ ነበረ። ልጆቼ ከሚያዝኑ እግዚአብሔር ይዘን ያለ ነበረ። ውጤቱ ግን ምን ሆነ? ልጆቹንም ራሱንም አላተረፈም። አዎ ለእውነትም ማንገስጻቸው ልጆቻችን ለእኛም ለራሳቸውም ለእግዚአብሔርም አይሆኑም። ሰይጣን በቀጥታ ራሱ አልመጣም። አሁንም ሰይጣን በቀጥታ ሊመጣ አይችልም። እኛን ማሸነፍ በሚችልበት መንገድ ግን ይመጣል። አንዳንድ ሰዎች ከቤተ ክርስቲያን ርቀዋል። ለምን ሲባሉ የያዟት እጮኛ ወይም የያዙት እጮኛ ደስተኛ ስላልሆኑ በእምነታቸው ይቀራሉ። እግዚአብሔር የሌለው ባለትዳር ከመሆን እግዚአብሔር ያለው ሌጣ መሆን ይሻላል። እግዚአብሔርን ስታምን እንኳን ከጮኛ አይደለም ከህይወት ተደራድረህ ነው። ህይወትን አስቀምጠን የምንከተለው አምላክ ነው። ጊዜና ገንዘብ እንዳይመስላችሁ። ለጌታ ሁሉን መተው ቀላል ነው። ስለ ሁሉም ነገር ጌታን መተው ግን ከባድ ነው። አዎ ሰይጣን እኛን በሚያሸንፍበት መንገድ ነው የሚመጣው። እምቢ በማንለው ነገር በይሉኝታችን በኩል ይመጣል። አይ ማለት አለብን፣ አይሆንም ማለት አለብን። ወገኖቼ ለስላሳ ቃሎች ሰይጣንን አያሸንፉም። ወደ እግዚአብሔር መንግስት የምንገባው በይሉኝታ ሳይሆን በእውነታ ነው። ይሉኝታ እውነትነት የሌለው ግን ድካም ያለው ነገር ነው። ድካም አለው ግን ዋጋ የለውም። ሰዎቹም ብናደርግላቸውም ያን ያህል ከዋጋ አይቆጥሩትም። የእኛም ህሊና ልክን አይለንም። ከሁሉ በላይ ከእግዚአብሔር ዋጋ ይለየናል። ለምንድን ነው የማንባረከው? የምንጾመው እኮ በይሉንታ ነው። ደግሞ ዛሬ በጠዋቱ ቡና ስወቅጥ ደግሞ እንትን እንዳትለኝ ቀስ ብለሽ ጎረቤት ፈርቶ እንዴ በፖሊስ ይጾማል እንዴ? እግዚአብሔር ወገኖች የጾም ፖሊስ አላቋቋመም። አምነን ነው መጾም ያለብን። ለምንድን ነው ዓርብ ረቡዕ የምንጾመው? ማወቅ አለብን። ካወቅነው ውስጣችን ነው የሚያዘን። በይሉኝታ በይሉኝታ ቤተ ክርስቲያን መሄድ፣ በይሉኝታ መጾም፣ በይሉኝታ በይሉኝታ። አንዳንድ ሰው ወደ ቅዱስ ቁርባን የሚደርሰው እስከ ዛሬ ድረስ በአቶነት በወይዘሮነት የጠበቁትን ክብራቸውን አሁን ደግሞ በቆራቢነት ለማስቀጠል ነው። ባለፈው ተነጋግረናል። ለምንድን ነው የሚቆርቡት እናታችን አልኳቸው። እንዴ
ቆርባ ሞተሽ መባሉም ጥሩ ነው። አያችሁ ሳይገባው የጌታን ስጋና ደም የሚወስደው እዳለበት የሚለው ይህንን ነው። አላስተማርንም አልነገርንም ወገኖቼ። በዚህ ዓለም ላይ እኮ ጥሩ ማታ ጥሩ ሰርክ ሰዎች እንዲያሳልፉ ንስሐ ገብተው ታርቀው የጌታን ስጋና ደም ወስደው ሞትን በድፍረት ሞት ለእኔ ጥቅም ነው ብለው የሚሄዱበት እኮ ነበረ። አላስተማርንም። አዎ ወገኖቼ፣ ዲያብሎስ ሽንገላ ብዙ ነው። እያለን የሌለን አይነት ስሜት እንዲሰማን ያደርጋል። የእናንተ ትዳር በጣም ጥሩ ነው፣ የተሻለ ነው። የእናንተ ኑሮ በጣም የተሻለ ነው። የእናንተ ልጆች በጣም ጥሩዎች ናቸው። የእናንተ በረከት ሰላም ያለበት ነው። የእናንተ ምልልስ፣ የእናንተ ገበታ፣ እግዚአብሔር እናንተን የሚያናግርበት መንገድ የተሻለ ነው። ባለመርካት ከበረከታችሁ እንዳትናወጡ እግዚአብሔር መንፈስ ቅዱስ ያግዛችሁ። ሔዋን ለሰይጣን ጊዜ ሰጠች። ተማሪው አስተማሪ የጠየቀውን ጥያቄ መስራት ጀመረ። ጥያቄ አንድ፣ እግዚአብሔር ማን ነው? ጥያቄ ሁለት፣ ሰይጣን ማን ነው ይላል። የተሰጠው አንድ ሰዓት ነው። ስለ እግዚአብሔር ሲጽፍ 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 ደወሉ ተደወለ፣ አንድ ሰዓቱ ሞላ። አስተማሪው ሊቀበለው ሲል ሁለተኛውን ጥያቄ አልሰራም። ስለዚህ ተማሪው አንድ መስመር ቀርተዋለች፣ ለሰይጣን ጊዜ የለኝም ብሎ ሰጠ። አዎ ወገኖቼ፣ ለሰይጣን ጊዜ የለኝም ማለት አለብን። ሔዋን የወደቀችው ለሰይጣን ጊዜ ሰጥታ ነው። ለሰይጣን ጊዜ የለኝም ማለት አለብን። ለአምላካችን ለእግዚአብሔር ምስጋና ይሁን። እንቀጥላለን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት ቸር ፈጣሪ ሆይ እናመሰግንሃለን። እንዳንተ ብሩክ፣ እንዳንተ ቅዱስ፣ እንዳንተ ኃያል፣ እንዳንተ ሁሉን በስርዓት ያደራጀ፣ እንዳንተ የፈጠረውን የማይረሳ፣ እንዳንተ ድንጋይ የተጫነውን ትል የሚያስታውስ ማንም የለም። አቤቱ ጌታ ሆይ እኛ ልናይህ አንችልም። አይኖቻችን አንተን አያዩም፣ እምነታችን ብቻ ነው። አንተ ግን ሁሉን ታያለህ። ሳትታይ ሁሉን ለምታየው ጌታ ምስጋና ይሁን። እግዚአብሔር በሕይወታችን በኑሯችን በልቦናችን በምኞታችን ያሉብንን ጥያቄዎች አለመርካቶች አንተ ታውቃለህ። አቤቱ ጌታዊ በዲያብሎስ ሽንገላ እንዳንወድቅና የጨበጥነውን በረከት እንዳናጣ ጸጋህን አብዛለን። እግዚአብሔር ሆይ ሔዋን የጨበጠችውን የጣለችው ያልጨበጠችውን ላጨበጠው ነው። ጌታ እግዚአብሔር ሆይ ስለ ቸርነትህ ስለ ምሕረትህ ታላቅነት አስተዋይነትን ለባሪያዎች አድለን። ጸጋችንን እንድናከብር፣ አገልግሎታችንን እንድናከብር፣ ገበታችንን እንድናከብር፣ ሃይማኖታችንን እንድናከብር፣ የሰጠህን ወዳጆች ሁሉ እንድናከብር ጸጋህን አብዛለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።